ምዕራፍ አራት በአውቶካድ ጽሑፍን መጻፍ Working with text በዚህ ምዕራፍ የምንማራቸው Formatting text የጽሑፍን ቅርጽና አይነት ማስተካከል Creating text ጽሑፍን መጻፍ Editing text ጽሑፍን መቀያየር የሚሉትን ይሆናል። Creating text ወይም ጽሑፍ መጻፍ እንደ ሌሎች የአውቶካድ ስራዎች ሁሉ ጽሑፍን ለመጻፍ በርካታ አማራጮች አሉ። የተለመዱት ከጽሑፍ ጋር የተያያዙ የጽሑፍ ትዕዛዞች የሚከተሉት ይሆናሉ። Text style Single line text Multi line text Edit text Spell check Text along an arc የሚሉት ናቸው። ቴክስት ስታይል የቴክስት ስታይል ዲያሎግ ቦክስን የሚከፍት ነው። በኪቦርድ ስታይል ወይም ኤስቲ በአይከን ይሄ ምልክት ያለበት በሚዘረጉ ማውጫዎች ፎርማት ከዛ ቴክስት ስታይል በማለት እንከፍታለን። ሲንግል ላይን ቴክስት ባንድ መስመር ብቻ የሚያልቁ ጽሑፎችን ለመጻፍ የምንጠቀምበት ነው። በኪቦርድ ዲ ቴክስት ወይም ዲቲ ወይም ቴክስት ብለን በመጻፍ ይህን ትዕዛዝ ልናመጣው እንችላለን። በአይከን ኤ ብሎ ቀጥሎ የከርሰር ምልክት ያለባትን በሚዘረጉ ማውጫዎች ድሮ ከዛ ቴክስት ከዛ ሲንግል ላይን ቴክስት የሚለውን በመምረጥ በአንድ መስመር የሚያልቁ ጽሑፎችን ለመጻፍ እንጠቀምበታለን። መልቲ ላይን ቴክስትን በኪቦርድ ኤም ቴክስት ወይም ቲ ወይም ኤም ቲ በማለት በአይከን ኤ ፊደል ብቻውን ያለበትን በመጫን በሚዘረጉ ማውጫዎች ድሮ ከዛ ቴክስት ከዛ መልቲ ላይን ቴክስት በማለት ይሄ እንግዲህ ፎርማት መደረግ የሚችል ከአንድ መስመር በላይ ሊወስዱ የሚችሉ መስመሮች ጽሑፎችን የምንጽፍበት የትዕዛዝ አይነት ነው። የጻፍናቸውን ኤዲት ለማድረግ ኤዲት ቴክስት ነው የምንጠቀመው። ዲዲ ኤዲት ኢዲ ወይም የጻፍነውን ቴክስት ደብል ክሊክ በማድረግ በአይከን ከሆነ ደግሞ የእርሳስና የኤ ምልክት ያለበትን በሚዘረጉ ማውጫዎች ሞዲፋይ ኦብጀክት ቴክስት ኤዲት በማለት የጻፍነውን ቴክስት የጻፍነውን ጽሑፍ ለመቀየር ወይም ኤዲት ለማድረግ እንጠቀምበታለን። በጻፍነው ጽሑፍ ውስጥ የስፔሊንግ ስህተት መኖሩን ቼክ ማድረግ ስንፈልግ ስፔል ቼክ የሚለውን በዚህ በኪቦርድ ስፔል በአይከን ኤቢሲ ራይት ምልክት ያለበትን በሚዘረጉ ማውጫዎች ቱልስ ከዛ ስፔሊንግ የሚለውን በመጫን ትዕዛዙን ማስፈጸም ይቻላል። አርክን ተከትሎ በአርክ በክብ ቁራጭ ወይም በከርቭ መስመሮች ተከትለን ጽሑፍ ለመጻፍ አርክ ቴክስት ብለን ታይፕ በማድረግ ወይም ይሄ ምልክት ያለበትን አይከን ክሊክ በማድረግ ወይም ኤክስፕረስ ከሚለው ድሮፕ ዳውን ቱልባር ቴክስት ከዛ አርካን ላይን ቴክስት በማለት በአርክ አቅጣጫ አንጻር ጽሑፍ ለመጻፍ እንጠቀማለን። እነዚህን የቴክስት ቱልባርን በማውጣት እዚህ የምናያቸውን አብዛኞቹን አይከኖች ልክ ድሮው እና ሞዲፋይ እንዲሁም ዳይሜንሽን ቱልባርን አውጥተን እንዳየነው እነዚህን ቀጥታ የምናገኝበት የቴክስት ቱልባር አለ። እዛ ላይ ማየት ይቻላል። በሲንግል ላይን ቴክስት እና በመልቲ ላይን ቴክስት መካከል ያለው ልዩነት በሲንግል ላይን የጻፍነውን ጽሑፍ ይዘቱን ካልሆነ በስተቀር የቴክስት ቅርጹን ወይም ፎርማቱን ለመቀየር አንችልም። በመልቲ ላይን የተጻፈ ቴክስት ግን ፎርማቱን ኤዲት ማድረግ ይቻላል። ደብል ክሊክ በማድረግ የቴክስቱን አይነት፣ ቁመቱን፣ ስፋቱን ወዘተ መቀየር የሚያስችል መስኮት ይከፈታል። በሲንግል ላይን ቴክስት ተጠቅመን በምንጽፍ ጊዜ ኢንተር ብለን በአዲስ መስመር ከጻፍ ሌላ ትዕዛዝ እንደ ጀመርን ነው የሚያስበው። ጽፈን ስንጨርስ ከትዕዛዙ ወጥተን የጻፍናቸውን ሁለት መስመሮች ብናይ ሁለት የተለያዩ ጽሑፎችን ሆኖ የምናገኛቸው። በመልቲ ላይን ከጻፍነው ግን በሁለትም ሆነ በሶስት ከዛም በላይ መስመር ብንጽፍ የአንድ ትዕዛዝ አካል ይሆናሉ። አንዱ ላይ ደብል ክሊክ ብናደርግ ሁሉም ላይ የምናዘው ትዕዛዝ ይፈጸማል። እነዚህ ልዩነት አሏቸው። እነዚህን አውቶካድ ስክሪን ከፍተን ለማየት እንሞክራለን።
ቱልባሩን እንደተለመደው ከዚህ ላይ ራይት ክሊክ አድርገን ኤካድ ከሚለው ቴክስት ሚለውን አውጥተን ማየት እንችላለን። እነኛቸው ቅድም ስንል የነበረው ይሄ ማልቲ ላይን ቴክስት፣ ይሄ ሲንግል ላይን ቴክስት፣ ይሄ ቴክስት ኤዲተር ኤዲት ማድረጊያው ነው፣ ይሄ ስፔሊንግ ቼክ ማድረጊያው ነው፣ ይሄ ቴክስት ስታይል የቴክስቱን ስታይል የምንቀይርበት ነው። አሁን ሲንግል ላይን ቴክስትን ተጠቅመን እንጻፍ። ለምሳሌ ይሄን ተጠቅሜ የኮማንድ ላይኑን እዩት። ስፔሲፋይ ስታርት ፖይንት ይላል ይሄ ነው። ከዚህ ይጻፍ ስፔሲፋይ ሃይት ያለው 0.2 ነው። እኔ 12 አርግ ልበለው። ኢንተር ስፔሲፋይ ሮቴሽን አንግል 0 እንዳለ ኢንተር። አሁን ልጻፍ መጻፍ እችላለሁ። ዳፍ ቴክ ዳፍ ቴክ ኮምፒውተር ኢንጂነሪንግ ብዬ ኢንተር አልኩት። ከዚህ ላይ ደግሞ አውቶካድ ቱቶሪያል ሴሽን ብዬ ብጽፍ ከዛ ትዕዛዜን ለመጨረስ ስኬፕ ኢንተር ነው ማለት የነበረብኝ። እንደገና ልጻፍ ይሄን ተውና ላጥፈውና ሲንግል ላይን ቴክስትን ተጠቅሜ ልጻፍ። መነሻው ይሄ ነው። 12 እንዳለ ይቆይ። ስፔሲፋይ ሮቴሽን አንግል 0 እንዳለ ይቆይ። አሁን መጻፍ እችላለሁ። ከዚህ ዳፍ ቴክ ብዬ ጽፌ በአዲስ መስመር አውቶካድ ብዬ ብጽፍ ከዚህ ከውጭ ክሊክ አረኩኝ። አሁን ኢንተር ብዬ ጨረስኩኝ። እንግዲህ በሲንግል ላይን ቴክስት ነው የጻፍኩት። ደግሞ በማልቲ ላይን ይሄንን ሁሉ ጻፈው። ማልቲ ላይን ቴክስትን ተጠቅሜ ፈርስት ፖይንት ይሄ እንደዛኛው ላይን ሳይሆን ሬክታንግል ነው የሚሰጠኝ። ሰከንድ ኮርነር እንደምታዩት እዚህኛው ከቀኝ በኩል ከታች እዚህ ክሊክ አረኩ ጻፍ ይለኛል። ዳፍ ቴክ አውቶካድ ብዬ ኦኬ ልበለው። ስናየው ሁለቱም ጽሑፍ አንድ አይነት ነው። ልዩነቱ ምንድን ነው? በሲንግል ላይን የጻፍኩት ይሄን ስመርጠው እንደምታዩት አንድ መስመር ብቻ ነው። ታችኛውንም ብመርጠው እሱም ራሱን የቻለ ብቸኛ ነው። ደብል ክሊክ ባረግበት ጽሑፍ እንድቀየር ነው እንጂ የቴክስቱን ስታይል ይኸውን ያለው ቀጥቀጥ ያለውን ጽሑፍ ሌላ የሚያምር ጽሑፍ ልቀይርህ ብለው አያስችለኝም። ይሄኛው ግን እንደምታዩት ደብል ክሊክ ሳረግበት ሁለቱንም አንድ ላይን የመረጠልኝ ቴክስቱን መቀየር ይችላልው። ዶት ቴክስት የነበረውን ሌላ ማድረግ ይችላልው የፈለኩት። ለምሳሌ ይሄን ባረገው ማንድራጂዲ የሚለውን ባረገው እንደምታዩት የጽሑፍ አይነት ይቀየራል። ሃይቱን በዚህ መቀየር ይችላልው። ስታንዳርድ የሚለውን አኖቴቲቭ እዚህ ቀይራለው። ስፋቱን ኢንክሊኔሽኑን ወደ ጎን ተጣመው የመሳሰሉትን ፎርማቱን እንዳለ ኤዲት ማድረግ ይችላል። እንደምታዩት የጽሑፉ መልክ ተቀይሯል። እንደገና ሁለት መስመር የነበረውንም ወደ አንድ መስመር ከዚህ ላይ አርጌ ልክ ሌላ ወርድም ላይ ምንም ላይ እንደመጻፍ ዲሊት አርጌ እንትን ባመጣው አንድ መስመር ይቀይርልኛል። ይሄ ነው እንግዲህ ሁለቱ ቤዚክ ልዩነት ማለት ነው። እነዚህን አየን። ከዚህ በመቀጠል የጽሑፍን ሁኔታ መቀየር ወይም ፎርማቲንግ ቴክስት ስታይልስ እናያለን። በአውቶካድ በዲፎልት የሚጠቀመው የፊደል አይነት እዚህ እንዳየነው ማለት ነው .txt የሚባለውን ቴክስት ነው። ቅድም እንዳየነው .txt ነው። ይህ የፊደል ዘር ግን ሳይውት ደስ የማይል ቀጥቀጥ ያለና ኮርነር የበዛበት ነው። በዚህም ምክንያት ሌላ የቴክስት ስታይል መፍጠር የሚያስፈልግበት ጊዜ ይኖራል። ይህንንም ለማከናወን ቴክስት ስታይል ይሄን እንዝጋው ለጊዜው። ቴክስት ስታይል ይሄ ነው። ከዚህም ላይ መነሳት እንችላለን። በኮማንድ ላይን ቴክስት ስታይል ST ነው። ST ብለን ጽፈን ኢንተር ስንለው የሚከፈት ዲያሎግ ቦክስ አለ። በዚህ ዲያሎግ ቦክስ ውስጥ አሁን ያለው TXT ያው ዲፎልቱ ነው። እኛ አዲስ ነው መፍጠር ምንፈልግ ኒው እንለዋለን። ቴክስት ስታይላችን ስም ስጥት ይላል። አንድ ስም እንስጠው። የፈለግነውን ስም መስጠት እንችላለን። ለምሳሌ እኔ ኢንተርናል ቴክስት ልበለው። ኢን ቴክስት ብዬ ኦኬ ልበል። ስሙ ኢን ቴክስት ይሆናል። እንደምታዩት
ከዛ የፎንት ኔም ከዚህ ውስጥ የተለያዩ ፎንቶች አሉ የምንፈልገውን ለምሳሌ ሮማንስ እዚ ሮማን ይሄን ልጠቀም ይሄን ነው መጠቀም ብዬ በሱ መቀየር ይችላልው ሃይቱም ዊድዝ ፋክተሩም ምንም መቀየር ይችላል የዊድዝ ፋክተሩን ለምሳሌ 0.8 ብዬ መቀየር ይችላልው ይሄን አረኩኝ ማለት በምጽፍበት የመጻፊያውን ቦታ 80% ስፋት የሚሞላ ጽሑፍ ጻፍልኝ እያልኩ ያዘዝኩት ነው በዚህ ጊዜ የቴክስት ሃይትን አንቀይረው ምክንያቱም የሆነ ቁጥር እዚህ ላይ ከሰጠነው አውቶካድ ዳይሜንሽንም ምንም የመሳሰሉት ነገሮች ስንሰራ ፊደሉን በዚህ እኛ በመንሰጠው ስኬል ያደርገውና ምንነበብ የማይችል ቁጥር ፕሪንት ሊደረግብን ስለሚችል እንተዋዋለን እንግዲህ በዚህ መልክ apply ብዬ close ማለት ይችላልው ስለዚህ አዲስ ቴክስት ስታይል ፈጥር ያለው አዲሱን ቴክስት ስታይል ለማየት የስታይል እንትን አለ የስታይል ቴክስት ስታይል ይሄ ዳይሜንሽን ነው ዳይሜንሽኑ ይውጣ ይዘጋ ያስፈልግም ለጊዜው AutoCAD ከዚህ ስታይልስ ሚል ቱልባር አለ እሱን በማውጣት ፊል ለፊት ያሉንን የቴክስት ስታይሎች ይሄ ነው ቴክስት ስታይል ቀደም እንዳልነው ስታንዳርድ አለ የድሮ ኢንቴክስትኛ የፈጠርነዋል አሁን በሱ አዲስ ቴክስት ጻፍልኝ ብንለው የምንተከመው አሁን ዲፋይን ያረግነውን ኢንቴክስት ነው ሮማንስ ነው እንዳየነው ዳፍቴክ ብለንጽፈን ኦኬ ብንለው ቴክስቱ እንደምታዩት ከዚህኛው ከበፊቱ የተለየ ነው ይሄ ሮማንስ የሮማንስ ቴክስት የሚባለውን ቴክስት ተጠቅሞ ጽፎልናል በርከት ያለና መጠነ ሰፊ የሆነ ስዕል የምንስልበት አጋጣሚ ሊፈጠር ይችላል በዚህ ጊዜ ከአንድ በላይ ቴክስት ስታይል መጠቀም ሊያስፈልግ ይችላል ለምሳሌ አንድ ለኖት መጻፊያ ሌላ ቴብል ውስጥ ለመጻፍ ሌላ ለታይትል ብሎክ መጻፊያ እንዲሁም የመሳሰሉት ሊያስፈልጉን ይችላሉ በዚህ ጊዜ አሁን እንዳየነው ኒው ይያል አዳዲስ ቴክስት ስታይሎችን በመፍጠር በመንፈልገው መጠን የተለያየ ቴክስት ስታይሎች በተለያየ ቴክስት አይነት የጽሑፍ አይነት በተለያየ ቴክስት ቁመት መፍጠር ይቻላል ማለት ነው በዚህ እንግዲህ ቴክስት ስታይልን እንጀርሳለን በመቀጠል ኤዲቲንግ ቴክስት ነው የምናየው ቀላሉ የኤዲቲንግ ዘዴ የጻፍነውን ጽሑፍ ደብል ክሊክ በማድረግ ነው እንዳልነው ይሄን በመልቲ ላይን የጻፍነው ነው እሱን ደብል ክሊክ ስናረጋው ኤዲት ቦክስ ይከፈታል ቴክስት ፎርማቲንግ ቦክስ ከዚህ ላይ ምፈልገው ዳፍቴክ አውቶካድ ሳይሆን ዳፍቴክ ኮምፒውተር ኢንጂነሪንግ ልል ነው ምፈልግ በየዚ ላይ ቀይሬ ኦኬ ብለው ኤዲት ያረጋዋል ማለት ነው ጽሑፉን የጻፍነው በሲንግል ላይን ወይም በመልቲ ላይን ከሆነ ለሁለቱ የተለያየ ኤዲተር ነው የሚከፈተው ይሄን ደብል ክሊክ ስናደርግ ምንም አይነት የፎርማቲንግ ነገር አይመጣም ግን ጽሑፉን ለመቀየር ይሄ ይመጣል ጫፉ ላይ ወስደን ኮምፒውተር ብለን መጻፍ እንችላለን እንደምታዩት ጻፈው ማለት ነው ለመልቲ ላይን ለተጻፈው ግን ሙሉ ፕሮፐርቲውን የያዘ ቦክስ ነው የሚከፈተው ይሄን ልዩነት ልብ በሉ አንድን ጽሑፍ በኋላ ኤዲት እናደርጓለን ብለን የምንጠረጥር ከሆነ እንዳየነው በመልቲ ላይን መጻፍ እቺ ከዚህ ከድሮ ቱልባር መጨረሻ ላይ ያለችው ኤ ምልክት የመልቲ ላይን ናት እሷ ፊት ለፊት ምናገኛት እሷ ናት እሷ መጠቀም አድቫንቴጅ አለው አርክ አላይንድ ቴክስት የሚባለው ጽሑፍን በአርክ በአላይመንት ለመጻፍ የሚጠቅመን ትእዛዝ ነው ትእዛዙን ለማስፈጸም መጀመሪያ አርክ መኖር አለበት ከርፍ የሆነ ነገር
ለምሳሌ ሄኖን በልና እንዳየነው ኤክስፕረስ ውስጥ ገብተን ከዛ በኋላ ነው ቴክስት ከዛ አርካላይን ቴክስት የሚለው እናገኘው። አሁን ተዛዝ መስመሩን ይዩት ሴሌክት አን አርክ ኦር አርካላይን ቴክስት ነሚል አርካችን ይሄ ነው ሱን ክሊክ ስናደርግ የአርካላይን ቴክስት መጻፊያ ይመጣል የምንፈልገውን ነገር ከዚህ ላይ እንጽፋለን ዳፍቴ ኮምፒውተር ብለን ኦኬ ብንለው በአርኩ አሁን ትንሽ ስለሆነ የፊደል ሳይዙ ነው እንጂ በአርኩ አክታጫ ዳፍቴ ኮምፒውተር ኢንጂነሪንግ የሚል ጽፎልናል ይሄን ጻፈልን እንደ ተለመደው ኤዲት ለማድረግ እሱንም ደብል ክሊክ በማድረግ ደሙ የሱ ሌላ የኤዲተር ይከፈታል እንደምታዩት ከዚህ ላይ ዳፍቴ ኮምፒውተር የሚለውን መቀየር አሁን ኮምፒውተር አይኖርም ብል ከዚህ ላይ ዲሊት ማድረግ ነው አጠፋዋለሁ ሃይቱ ይሄ ነው ያለው 12 አርገው ብለው 12 ብዬ ኢንተር ስለው እንደምታዩት ቁመቱን ትልቅ አረጋው ኮምፒውተር የሚለውንም አጠፋው እንግዲህ ይሄ ደግሞ ሌላው ሶስተኛው ሲንግል ላይን ቴክስት መልቲ ላይን ቴክስት ከዛ ደግሞ አርክ አላይን ቴክስት እንዴት እንደሚጻፍ አየን ማለት ነው እንግዲህ ክብራን ሰልጣኞች ይሄን ምዕራፍ በዚህ እንጨርሳለን በመዕራፉ መጨረሻ ላይ የተቀመጡ የሙከራ ጥያቄዎች አሉ እነሱን በመሞከር የዚህን ምዕራፍ ወቀታችሁን መመዘን እንደምትችሉ በመጠቆም በዚህ እጨርሳለሁ